ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች፣ አሁን የደረሱን ሰበር መረጃዎችን ይዤላችሁ ቀርብ ያለው እስከ ፍጻሜው አብራችሁ እንድትቆዩ ጋበዝኩ። አሸባሪ ህወሓት በአሜሪካና አጋሮቿ ተከድቻለሁ፣ አብይ አህመድ ሸውዷቸዋል የሚል አዲስ ጨዋታ ይዞ ብቅ ብሏል። ህወሓት አንድ አሜሪካን አንድ አብይ አህመድን መለማመጥ ጀምሯል። ህወሓት ዛሬ ባልተጠበቀ መልኩ ኢሳያስ አፈወርቂን አስወግድልኝ ሲል አብይ አህመድን በአደባባይ መጠየቁ ተሰምቷል። ህወሓት ከባድ ጭንቅ ውስጥ ይገኛል። ስለ ድርድሩም ዝብርቅርቁ የወጣ መግለጫ ይዞ ተከስቷል። ህወሓት ተደራዳሪዎችን ይፋ አላድርግም ትሞቱ እንደሆነ አያለው እያለም ይገኛል። በሌላ በኩል ደግሞ የሰላም እጅ ሲዘረጋለት አሻፈረኝ እያለ የሚገኘው ህወሓት አሁን ላይ የድርድሩን ሁኔታ ወደ ጎን ለመግፋትና ጦርነት ለመጀመር ከጫፍ ደርሻለሁ ሲልም እርስ በራሱ የተጣረዘ መግለጫ ማውጣትን ተያይዞታል። እነዚህና ተያያዥ ወቅታዊ መረጃዎችን በቆይታችን ወደ እናንተ የማድረስ ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮን ላይክ በማድረግ እንደተለመደው አጋርነታችሁ እንድታሳዩን በትህትና እየጠየቁ አሁን በቀጥታ ወደ መረጃው። አሸባሪ ህወሓት በአሜሪካና አጋሮቿ ተከድቻለሁ፣ አብይ አህመድ ሸውዷቸዋል የሚል አዲስ ጨዋታ ይዞ ብቅ ብሏል። የሰላም እጅ ሲዘረጋለት አሻፈረኝ እያለ የሚገኘው ህወሓት አሁን ላይ ድርድሩን ወደ ጎን ለመግፋትና ጦርነት ለመጀመር ከጫፍ ደርሻለሁ እያለም ይገኛል። ህወሓት በታሪኩ በድርድርም ሆነ በሰላም ሂደት ለትግራይም ሆነ ለኢትዮጵያ ምንም የፈየደው ያመጣው ነገር ኖሮ አያውቅም። ድርድር ይልና ከጀርባ መውጋት የተካነበት የረጅም ዘመናት ልምዱ ነው። አሁንም ይህንን እያረጋገጠ ይገኛል። የፌዴራል መንግስቱ በውጭ ጉዳይ ሚኒስትሩና በምክትል ጠቅላይ ሚኒስትሩ የሚመራ የተደራዳሪ ልዑክ ይፋ ሲያደርግ ህወሓት ተደራዳሪዎች እሰይማለሁ፣ ነገር ግን ስም ዝርዝራቸውን ይፋ አላውጣም፣ በኬንያ ካልሆነ በሌላ ቦታ አልደራደርም እያለ ተልካሻ ምክንያቶችን እያቀረበ የጦርነት ጥማቱን ሊያስታግስ ከጫፍ ደርሷል። መሰረተ ልማቶች ይሟሉ፣ አማራ ከወልቃይት ኤርትራ ከትግራይ መሬት ይውጣ፣ ካሳ ይከፈለኝ፣ በትግራይ ጄኖሳይድ የተሳተፉ በህግ ይጠየቁ የሚሉ ቅድመ ሁኔታዎችን በማስቀመጥ የሰላሙን ሂደት ራሱ ለማጨናገፍ ጥረት እያደረገም ይገኛል። የምዕራቡ ዓለም አሁን ላይ የህወሓትን አካሄድ እየተረዱት ይመስላሉ። ዛሬ ህወሓትና አሜሪካ ከድተውኛል፣ አብይን አምነውታል ሲል አዲስ ለቅሶ ይዞ ተከስቷል። ከምዕራባውያን ብድርና ድጋፍ እየጎረፈለት የሚገኘው የአብይ አህመድ አስተዳደር ምንም የሰላም መንገድ ሳይጓዝ ነው እርዳታ እየጎረፈለት ያለው በማለት ህወሓት እስከ መራገም የደረሰ መግለጫ ማውጣቱን ተያይዞታል። ዛሬ የህወሓቱ አፈቀላጤ ጌታቸው ረዳ ህወሓት አዲስ ያመጣውን ሳምንታዊ ጋዜጣዊ መግለጫ ለመስጠት በህወሓት ጣቢያዎች ተከስቷል። ጌታቸው ረዳ በርካታ የሚባሉ ለህዝብ ይፋ ያልተደረጉና ማንም ያልሰማቸውን የህወሓትንም ሆነ የፌዴራል መንግስቱን ጉዶች በአደባባይ ሲዘረግፍ ተመልክተናል። የወልቃይትን ጉዳይ፣ የድርድሩን ጉዳይ፣ የኤርትራ፣ የአማራ፣ የእርዳታን ሂደት፣ የምዕራባውያን አቋም፣ ቀጣይ ጦርነቶችን እንዲሁም ሌሎች አንኳር ወቅታዊ ጉዳዮችን አንስቶ ያለምንም ስስት በህዝብ ፊት አስጥቷቸዋል። ጌታቸው ረዳ መግለጫውን የጀመረው በወልቃይት ጉዳይ ነበር። የህወሓት ጋዜጠኛ ከሆነች አንድ ግለሰብ በወልቃይት ጉዳይ ዙሪያ እንዲህ የሚል ጥያቄ ቀርቦለት ነበር። የወልቃይት ጉዳይ በህገ መንግስቱ መሰረት እንዲፈታ ለፌዴሬሽን ምክር ቤት እንደቀረበና በሚቀጥለው ስብሰባ ላይ የውሳኔ ሀሳብ እንደሚሰጥበት የፌዴራል መንግስቱ ገልጿልና ይህንን እንዴት ትመለከቱታላችሁ የሚል ጥያቄ ነበር። ጌታቸው ረዳ ጥያቄውን ቃል በቃል በመድገም ሀሳቡን የሰጠ ሲሆን እነሱ የወልቃይት ጉዳይ ይሉታል፣ እኛ ደግሞ የምዕራብ ትግራይ ጉዳይ ነው የምንለው በማለት ማብራራቱን ጀመረ። ይህንን ጉዳይ የአዲስ አበባው መንግስት ማቆም የሌላቸው ቀልዶች አድርገን ነው የምንወስደው ያለው ጌታቸው ረዳ መጀመሪያ ሀሳቡ እርስ በርስ የሚጋጭ ነው ሲል ተናግሯል። የአማራ ህገ መንግስት የአማራ ክልል በሰሜን ከምዕራብ ትግራይ ጋር ይዋሰናል ይላል። ይህንን እንኳን ሳይቀይሩ ለፌዴሬሽን ምክር ቤት ማቅረባቸው አስቂ ነው። ሲጀመር ጉዳዩን የትግራይ ክልል እንጂ አማራው ማቅረብ አልነበረበትም። ቢያንስ ለድራማው ድምቀት ሲሉ ምናለ ይህንን ቢያደርጉም። እኛ ይህንን ጉዳይ ከቀልድ የዘለለ አድርገን አንመለከተውም ሲል ጌታቸው ረዳ ተናግሯል። ጠቅላይ ሚኒስትር አብይ አህመድ በባለፈው የፓርላማ ቆይታቸው የወልቃይት ጉዳይ ሳይሉ የምዕራብ ትግራይ ጉዳይ በማለት ሁኔታውን የገለጹ ሲሆን የበጀቱም ጉዳይ በአማራ ክልል በኩል ሳይሆን በትግራይ ክልል በኩል ተልኳል ሲሉ በድፍረት ተናግረው ነበር። ይህንን ንግግር ጌታቸው ረዳ ግራ በተጋባ አማርኛ ገልጾታል።
ጠቅላይ ሚኒስትሩ አምኖበት ይሁን ተሳስቶ ግልጽ ባልሆነ መልኩ የምዕራብ ትግራይ በጀት በትግራይ በኩል ነው የተመደበው ሲል ለእኔ የገባኝ ነገር ቢኖር የአማራ ሽፍቶች አይመለከታቸውም ለማለት ፈልጎ ይመስለኛል ሲል ጌታቸው አብራርቷል። እና አብይ አህመድ ህገ መንግስቱን በተወሰነ መልኩ በቁም ነገር መውሰድ ጀመሩ ወይ የሚል ሀሳብም መጥቶብኛል የሚለው ጌታቸው ረዳም አሁን ግን አብይ የወልቃይትን ጉዳይ ወደ ፌዴሬሽን ምክር ቤት መርቼዋለሁ፣ በቀጣይ ውሳኔ ይሰጥበታል ማለቱን እንደ ቀልድ ነው የምናየው ብሏል ጌታቸው ረዳም። ቀልዱ ግን አያስቅም ሲልም አክሏል። ተወደደም ተጠላም መሬት ወደ ነበረበት የትግራይ ይዞታ መመለስ አለበት ሲል በቁጣ የተናገረው ጌታቸው ይህ ቀልድ ግን የአብይ የሰላም አካሄድ እስከምን ድረስ ነው የሚለውን ለመገምገም ይጠቅመናል ሲልም ተናግሯል። የማይሆን ከሆነ ያው ወደ ተለመደው ጦርነት እንሄዳለን ለማለት ፈልጎ ነው። የወልቃይትን ጉዳይ ጠቅላይ ሚኒስትሩ በህገ መንግስቱ መሰረት እንመልሰዋለን ማለታቸው ህወሓትን ብቻ አይደለም ግራ ያጋባው፣ አማራውንም ጭምር ግራ ያጋባ ጉዳይ ሆኗል። በህጋዊ መንገድ ያልተወሰደ መሬት ህግ መጠበቅ ለምን አስፈለገም? ህወሓት በኃይል እንዲወር እድልስ ለመስጠት ለምን ተፈለገ? የሚሉና ሌሎች ጥያቄዎች ከአማራው ኢሊት የሚነሱ ጥያቄዎች ናቸው። አማራው የወልቃይት ጉዳይ ቀይ መስመራችን ነው ሲል በተደጋጋሚ ሲገልጽ ይስተዋላል። የፌዴራል መንግስቱ ይህንን ጉዳይ እንዴት ይፈተዋል? ወደፊት የሚታይ ይሆናል። ወደ ጌታቸው ረዳ መግለጫ ስንመለስ ጌታቸው ረዳ ሌላኛው በሰፊው ያነሳው ጉዳይ የድርድሩን ጉዳይ ነው። በድርድሩ ጉዳይ ዙሪያ ሰፊ ማብራሪያ የሰጠው ጌታቸው ረዳ አብይ አህመድ የሰላም አማራጩን በደንብ እየሄደበት አይደለም ሲል ሮሮውን ጀምሯል። አብይ አህመድ ሰባት ሰዎችን ደርድሮ ተደራዳሪዎች ናቸው ማለቱ ለእኛ ምናችንም አይደለም። እኛም እንደነሱ ስም ዝርዝር ይፋ እንድናደርግ ይፈልጋሉ። ይሄ ሞኝነታቸውን የሚያሳየው ደመቀ መኮንን የተደራዳሪ ቡድኑን ይመራል ብለው መናገር ምኑ ላይ ነው የሰላም ሂደትን የሚያሳየው? መሬት የወረደ ነገር ሳታደርግ ተደራዳሪ ብታሳውቅ ምንም ፋይዳ የለውም። እኛ እኮ ተደራዳሪ ቡድን እንደምንልክ ከወር በፊት ነው ከነሱ ቀድመን ያሳወቅ ነው። የብልጽግናው ጠቅላይ ሚኒስትር ሰኔ ሰባት ፓርላማ ቀርቦ እደራደራለሁ ከማለቱ በፊት እኛ እኮ ተደራዳሪ ወደ ኬንያ እንልካለን ብለናል። የአፍሪካ ህብረት በዚህ ድርድር ላይ መሳተፍ ይችላል፣ ነገር ግን በዋና አደራዳሪነት ሊቀመጥ አይችልም። ከኛ ተደራዳሪ ቡድን ጋር ቆይ ምን አላችሁ? እኛ አሳወቅን አላሳወቅን ምን ይጠቅማቸዋል? በኬንያ ለሚደረግ ድርድር ዝግጁ ነን ብለናል። ይህንን ከተቀበላችሁ ልዑክ እንልካለን። ተደራዳሪ አልመረጡም ተብለን ልንወቀስ አይገባም፣ የሰላም አደናቃፊ ልንባልም አይገባም ሲል ጌታቸው ረዳ እንባ እየተናነቀው በምሬት ሲናገር ተደምጧል። ስም ዝርዝር አንሰጣቸውም፣ አስፈላጊ ስላልሆነ የማንንም ስም ዝርዝር አንሰጥም ሲልም ጌታቸው በቁጣ ተናግሯል። ከዚህ መግለጫ ጋር በተያያዘ ሌላኛው አነጋጋሪ ጉዳይ የሆነው ደግሞ እኛ ጦርነት እንዳንከፍት አብይ አህመድ ሊረዳን ይገባል በማለት ጌታቸው ረዳ የተነጋገረው ንግግር ነው። ድርድሩ በምንፈልገው አካሄድ እየሄደ አይደለም የሚለው ጌታቸው ረዳ አብይ አህመድ ጊዜ እየገዛ ነው፣ ለጦርነትም ጎን ለጎን እየተዘጋጀ ነው ሲልም ይወቅሳል። ተማጽኖ በሚመስል መልኩ ጦርነት እንዳንጀምር አብይ አህመድ ሊረዳን ይገባል፣ የሰላም መንገዱን ሊያፈጥነው ይገባል እያለ የሚዘባርቀው ጌታቸው ረዳ በሌላ በኩል ደግሞ ዓለም አቀፉ ማህበረሰብ ከድቶናል፣ አብይን ከኛ በላይ መርጧል ሲል ይደመጣል። ነጮቹ ከድተውናል፣ አብይን ማመን ጀምረዋል፣ ምንም የሰላም ሂደት ሳያዩ ለአብይ አህመድ ብር መስጠት ጀምረዋል ሲል ያለቃቀሰው ጌታቸው ረዳ ይህ አካሄዳቸው ጦርነት ይጋብዛል እንጂ ሰላም አያመጣም ሲል ዓለም አቀፍ ማህበረሰቡንም መዝለፍ ተያይዞታል። ወደ ጦርነት ከመሄዳችን በፊት እነ አሜሪካ የሆነ ነገር ይፍጠሩ፣ አብይ አህመድን ማገዝ ያቁሙ ሲልም ጌታቸው ረዳ ተማጽኗል። አብይ የዓለም አቀፍ ማህበረሰቡን ሸውዷል የሚለው ጌታቸው ረዳ ትንሽ ነገር አሳይቷቸው ብዙ ነገር እየወሰደባቸው ነው፣ እኛ ደግሞ ብዙ ነገር እየሰጠን ምንም እያሳዩን አይደለም ሲል ህወሓት በነጮቹ መከዳቱን በምሬት ገልጿል። ከዚሁ ጋር በተያያዘ ኤርትራ በጌታቸው ረዳ አፍ በተደጋጋሚ ስትጠራ የቆየች ሀገር ሆናለች። ኤርትራን የሽፍቶች ስብስብ ሲል የገለጸው ጌታቸው ረዳ ኤርትራ ወራናለች ሲል እንደተለመደው ተናግሯል። አስገራሚው ነገር ግን ኤርትራ የወረረችው መሬት የኢትዮጵያ ነው፣ አብይ አህመድ ኢሳያስን ውጣ ይበልልን ሲል ተማጽኖ ማሰማቱ ነው። ጌታቸው ረዳ አንዳንዴ ህወሓትን የሚያስበሉ ቃላትን በመናገር ይታወቃል። ወዲያውኑ ደንገጥ በማለትም መናገር እንዳልነበረበት በፊቱ ላይ ግልጽ ገጽታ እያሳየም የተናገረውን ሚስጥር ለማስተባበል ይሞክራል። ዛሬም ጌታቸው ረዳ ይህ ጉዳይ ገጥሞታል። በኤርትራ ጉዳይ ዙሪያ የአብይ አህመድን እርዳታ በአደባባይ ሲጠይቅ
ተደምጧል። ኤርትራን አልቻልናትም ለማለት ያፈረው ጌታቸው ረዳ ኤርትራ የኢትዮጵያ መሬትን ነው የወረረችው፣ አብይ አህመድ ኢሳያስን ውጣ ሊለው ይገባል ሲል ተማጽኗል። ወዲያው መለስ አድርጎ ደግሞ የማስወጣቱን ሂደት ግን ለእኛ ይተው በማለት ለማስተባበል ሞክሯል። ጌታቸው ረዳ በመጨረሻ ያነሳው ጉዳይ ስለ ኤርትራና ድርድሩ ጉዳይ ነው። ኤርትራ ያልተሳተፈችበት ድርድር ውጤት አያመጣም ለሚለው ሀሳብ ምላሽ የሰጠው ጌታቸው ኤርትራ ሰላም ለማውረድ አይደለም ግብዣ እያደረገች ያለችው፣ ሰላም ለማደናቀፍ እንጂ በማለት ኤርትራ በፍጹም የድርድር አካል እንደማትሆን በግልጽ አስቀምጧል። የአማራ ጁኒየር ፓርትነሮች በፓርላማ ጭምር ኤርትራ በድርድሩ ትሳተፍ ሲሉ ይደመጣሉ። ኢሳያስ ግን በድርድር ልሳተፍ የሚለው የሰላም ሂደቱን ለመበጥበጥ ነው የሚለው ጌታቸው ረዳ ኢሳያስ ጭር ሲል አይወድም፣ ቀጠናውን ለማመስ የቆየ ፍላጎት አለው፣ ከእሱ ጋር ድርድር አይታሰብም ሲልም አክሏል። አሁን የሚሰሩትን ድራማ አቁመው ወደ ትክክለኛ ሰላም ከመጡ እኛ ከነ አብይ አህመድ ጋር እንደራደራለን እንጂ ከኢሳያስ ጋር ጦርነት መግባታችን አይቀርም ሲል ጌታቸው ረዳ መግለጫውን አገባዷል። ቸርን ሰንብት።